ሰላም ጤና ይስጥልኝ ቢኒያም ጎልደን ነኝ በዚህ ምዕራፍ ሴልስ ስትራቴጂ እንመለከታለን ሴልስ ስትራቴጂ እጅግ በጣም አስፈላጊ ነው ምክንያቱም ውጤታማ የሽያጭ ኮንሰልታንት ለመሆን ሴልስ ኖሌጅ ያስፈልገናል ሴልስ ስኪል ያስፈልገናል ሴልስ አቲቲዩድ ያስፈልገናል እንዲሁም ደግሞ ሴልስ ስትራቴጂ ያስፈልገናል ሴልስ ስትራቴጂ ምንድነው ካልን አንድን ምርትና አገልግሎት የምንሸጥበት አካሄድ አሰራር ማለት ነው ስልታችን ማለት ነው ራይት እሱ ላይ በደንብ ጥሩ ከሆነን በደንብ ከገባን ውጤታማ 100% successful sales consultant መሆናችን የማይቀር ነው ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን ጻፉልን ተላዩ ተቃሚ ስልጣናዎችን ማግኘት ይችላልላችሁ so type of product እና their marketing strategy እናል የproduct አይነቶች እና ለነጠቀማቸው የሚገቡ የሴልስ ቴክኒኮች ምን አይነት ናቸው የሚለው እናያለን በመጀመሪያ ላይ እንግዲህ convenient goods እናገኛለን convenient goods የሚባሉት በየሱቁ እናገኛቸው ሳሙና ዘይት ብስኩት ካራሜላ ማስቲካ ጁስ የመሳሰሉ ምርቶች ነው ይሄንን ምርት የሚሸጥ የሽያጭ ሰራተኛ እንዴት ነው መሸጥ ያለበት ምክንያቱም እኛ አሰልጥነን ወደ ገበያ ስትገቡ የምትሰማሩበት ድርጅት ይለያያል አንዳንዶቻችሁ ሰርቪስ ካምፓኒዎች ልትሰሩ ስላላችሁ አንዳንዶቻችሁ ደግሞ ፕሮዳክት ጉድስ ያሉት ይሄ በእጅ የሚያዝ የሚዳሰሱ ምርቶች ያሏቸው ድርጅቶች ውስጥ ልትገቡ ትችላላችሁ so እያንዳንዱ ነገር በደንብ አድርገን ካወቅን successful እንሆናለን so ምንሸጣቸው convenient goods ከሆኑ ማስቲካ ካራሜላ ብስኩት የመሳሰሉ አብዛኛውን ጊዜ በየሾፑ በየሱፐርማርኬቱ መናገኛቸው ምርቶች ከሆኑ እንዴት ነው ምንሸጣቸው ከተባለ እነዚህን ምንሸጣው በB2B ነው B2B ማለት business to business ማለት ነው so ያንድ የጁስ አምራች ወይ የውሃ አምራች ካምፓኒ ሴልስ ብትሆኑ እነዚህን ምርቶች የሚሸጡት ቢዝነሶች ጋር ነው ማለት ነው እነዛ ቢዝነሶች ያንን ወስደው ለተጠቃሚ ለኮንሱመር ይሸጣሉ ለምንድን ነው ቀጥታ ወደ ኮንሱመር ማሸጡት በበልክ መሸጥ ያለባቸው ምርቶች ስለሆኑና በቀላሉ ሰዎች በሱቅ ላይ ያለ ማወዳደር ያለ ምንም ዋጋ ማወዳደርና የተለያዩ ነገሮች ፒክ የሚያረጉት ኢዚሊ ፒክ የሚያረጉት ነገር ስለሆነ ፈራ ተጠቃሚው ጋር ለመሄድ አንችልም በጣም ብዙ ናቸው ተጠቃሚዎች በማስ ስለሆኑ ቸርቻሪዎቹ ጋር አከፋፋዮቹ ጋር ሪቴለሮቹ ጋር ነው የምንሄደው ማለት ነው ሌላው ሾፒንግ ጉድስ የሚባላለ ሾፒንግ ጉድስ እነማን ናቸው ካሉ እንደ ጫማ ልብስ ሰዓት ሞባይል የመሳሰሉ ነገሮች ሰዎች ወደ ገበያ ወጥተው አወዳድረው አይተው ስታይሉን አይነቱን everything ለክተው የወደዱትን የሚገዟቸው አይነት ምርቶች ናቸው እነዚህ ምርቶች የሚሸጡ እነዚህ አይነት ምርቶች የሚሸጡባቸው ሱቆች ያሏችሁ ወይም እዛ ላይ የምትሰሩ እንዴት ነው የሚሸጧቸው እነዚህ እነዚህ ሾፒንግ ጉድስ የሚባሉት የሚሸጡት በB2C ነው በB2C በነገራችን ላይ ጉድስ ብለን እዚህ ጋር የምናያቸው የፕሮዳክት አይነት ሆኖ ታንጂብል ሆኖ የሚጨበጡ የሚዳሰሱ ማለት ነው ሌላው ግን ሰርቪስ ነው እናየዋለን ሰርቪስ የሚያዝ አይደለም የሚዳሰስ አይደለም የማይያዝ የማይዳሰስ የማይጨበጥ አገልግሎት ማለት ነው አገልግሎት ከሚባሉ መካከል የኮንሰልታንሲ አለ የማስተዋቂያ ስራ አለ የህክምና የተለያዩ ነገሮች ሶ አሁን እዚህ ያየን ያለ ነው የጉድስ ነው በእጅ የሚያዙ የሚዳሰሱ ሶ ሾፒንግ ጉድስ ልብስ ጫማ ሰዓት ሞባይል የመሳሰሉ ነገሮች የፋሽን እቃዎች እንዴት ነው የሚሸጡት እነዚህ ለመሸጥ በB2C ነው የምንሸጠው which means ለፋናል ተጠቃሚው ጋር ማድረስ አለብን ስለዚህ እኛ ኤጀንት ከሆነን ፋናል ተጠቃሚውን ኮንሱመሩ ማግኘት አለብን ኮንሱመሮች ጋር ተጠቃሚዎች ጋር ደርሰን መሸጥ አለብን እንዴት የሚለውን በB2C የምንሰራበት ነገር እናየዋለን ስፔሻሊቲ ጉድስ የሚባሉ ደግሞ አሉ ስፔሻሊቲ ጉድስ ምን አይነት ጉድስ ናቸው ካላችሁ ውድ የሆኑ እቃዎች ለምሳሌ መኪና የቤት እቃዎች እንደዚሁ ደግሞ ቤት ራሱ እነዚህ ሰዎች አስበው አወዳድረው አቅደውና ፕሮፌሽናል እቃዎች ለምሳሌ የካሜራ ሊሆን ይችላል ላፕቶፕ የመሳሰሉ ነገሮች ስፔሻሊቲ ጉድስ ይባላሉ እነዚህ ሲሸጡ B2B ምን ይሸጡ ይችላሉ ለቢዝነስ ምን ይሸጣቸው እንችላለን እንዲሁም ደግሞ ለቢዝነስ ቱ ካስተመር ኦር ኮንሱመርስ ለፋናል ተጠቃሚዎች ሊሸጡ ይችላሉ ሁለቱንም ያዙ ናቸው ሃይብሪድ ይባላሉ እነዚህ አንሳውት ጉድስ ይባላሉ አንሳውት ጉድስ ማለት ልክ እንደ ኢንሹራንስ ማህበረሰቡ ማያውቃቸው ቢያቃቸውና ጥቅሙ ከገባው ግን ሊገዛቸው የሚችላቸው ነገሮች ናቸው ለምሳሌ ኢንሹራንሶች ኢንቨስትመንቶች አዳዲስ ፕሮዳክትና ሰርቪሶችን አንሶት ጉድስ እንላቸዋለን እነዚህም በB2B እና በB2C ነው የሚሸጡት ማለት ነው